لكنه يتلاكنو ودخونا بهرا دلم يتلاكنو لأهزاب خلونو لأكيل يزلالم كوم ندرنو بزيوست ايكي تورسنو يزلالم حيوتن انجي بلسقنانم دهنتن ماجوريتيو ماينوريتيو ونجيلن اونت عيلوتو يونجيل اونت بيتشاون اونت هنن كان منم انشكتو انكيتو يهيوتن كان نشبكال John chapter 15, starting from verse 12, stay abran and nambabo. And then the word that quite chew, ursabersachu to what the duzen, tezazi hitchinat. Nefsun saloda jo chukamest at yelek, kazihem mibeltafaker, lamanem yellow. And as the squachun, lubetadargo, nanto da jo chenachu. Kengidi wedi baro chalalachu. Baria, get out meadargon iokamana. Wada joch gin be yachuallo. ከአባቴ የሰማሁትን ሁሉ ለእናንተ አስታውቃችኋለሁና እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ለተሄዱና ፍሬ ለታፈሩ ፍሬያችሁም ሊኖር ሾምኋችሁ እርስ በርሳችሁ እንድትዋደዱ ይህንን አዛችኋለሁ ይላል እንጸልያለን የሰላለም አባት እግዚአብሔር ሆይ በልጅ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን በእነዚህ ብላቴኖች ህይወት በእኛም ህይወት እየሰራ ስላለህው አስደናቂ ነገር ስምህ የተባረከ ይሁን አባቱ አሁንም በፊታህልን የቃልን ደጆች ክፈተልን ምስጥራትን ግለጥልን ልትናገረን የወደድከውን ሁሉ ሳትከለከል ተናገረን አንተ ታላቅ አምላክ ነህ ትላንትናም ይሄንን የእውነት ቃል እንድንናገር እንድናውጅ ስለረዳህን እናመሰግናለን የተዘራው ዘር ሁሉ መቶ ፍሬ ደግሞ ስለሚያፈራ ስምህን እንባርካለን ሁሉን ላንተ ክብር አሳልፈን ሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን እየተማርን ያለነው ትምህርት ስለ ሹመት ነው የጌታን ማንነቱን አየን ማንነቱን ተመለከትን ከዛ በኋላ ደግሞ ቀጠልንና ይሄ ጌታ ደግሞ ምን አደረገልን ብለናል ስለ ሹመት እየተመለከትን ዮሐንስ 15 ቁጥር 16 ላይ ባለፉት ሁለት ሳምንት በፊት የተመለከትነው እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝ አብም በስሜ የምትለምኑት ሁሉ እንዲሰጣችሁ ለትሄዱ ፍሬ ለታፈሩ ፍሬያችሁም ሊኖር ሾምኳችሁ አለና ለመሄድ ተሾመናል ብለን እየተመለከትን ያለን appointed you to go ordained you to go እንድትሄዱ ሾሚያችኋለሁ ሚለውን ሐሳብ እያየን ያለነው እግዚአብሔር የተባረከውንና ለመሄድ ተሾመናል ቤተክርስቲያን ኦርዴንድ የተደረገችው ለመቀመጥ አይደለም ቤተክርስቲያን ኦርዴንድ የተደረገችው እጇን አጣጥፋ እግዚአብሔር ህዝብ ያመጣልኛል ብላ እንድትጠብቅ ሳይሆን ለመሄድ ነው የተሾመችውና ለመሄድ ተሾመናል ሚለውን እየተመለከተን ነው ያቆም ነው የሉቃስ ወንጌል ምዕራፍ 10 ከቁጥር 1 እስከ 3 ያለውን አይተን ነው ከዚህ በኋላ ጌታ ሌሎችን 70 ሾመ ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው አላቸው መከሩስ ብዙ ነው ሰራተኞች ግን ጥቂቶች ናቸው እንግዲህ የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት ሂዱ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ ተኩላ ስጋን የሚበላ የቀበሮና የውሻ ዘር ነው በግን ፍየልን እየነጠቀ የሚበላ የዱር አውሬ ነው ወደዚህ ተናጣቂ ወደሆኑ ወደ በላተኛ ወደሆኑ እልካችኋለሁ አለ ለምን ስልጣን ሰጥቶ ስለሚልከን በላተኛው አይበላንም እኛ የተሾምነው ጌታ ኢየሱስ ክርስቶስ የሾመን እንድንሄድ ነው ስለዚህ ቤተክርስቲያን መሄድ አለባት ብለን እየተመለከትን ነው ዛሬ በቀጥታ ወደ ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ሄዱና እኛ ተሾመናል የተሾምነው ደግሞ ለመሄድ ነው ቤተክርስቲያን መቼም መቀመጥ አትችልም መሄድ አለባት ሚሽነሪዎችን መላክ አለባት ወጣ መመስከር አለባት ወጣ የክርስቶስን ስራ መስራት አለበት we are the church ecclesia ተጠርተን የወጣን ህዝቦች ነን እኛ የተሾምነው ለመሄድ ነው እግዚአብሔር የተባረከው ነው ዛሬ 3 ወር ነው 4 ወር አካባቢ ወጥተን ዳውንታውን ፕላዛ አካባቢ ስንመሰክር አንድ ሰው አገኘንና ዛሬም ትመሰክራላችኋል እንዴት አይነት ጸጋ ነው እግዚአብሔር የሰጣችኋል እንዛሬም ትመሰክራው እስክንሞት ድረስ ወደ ጌታ እስክንሄድ ድረስ መመስከራችንን አናቆምም መሄዳችንን አናቆምም ዛሬም እንሄዳለን ቅዳሜ ለተም ትላንትም ስንሄድ ነበር ወደፊትም ደግሞ ምን እናደርጋለን
እንሄዳለን እግዚአብሔር ይባርክ እንግዲህ ጌታ ኢየሱስ ክርስቶስ ወደ ተኩላዎች ልካቸዋለሁ አለ ማቴዎስ 7:15 ላይ ጌታ ኢየሱስ ክርስቶስ ሲናገር እንዲህ አለ የበግ ለምድ ለብሰው ከመጡባቸው በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቋል አያችሁ ላይ ባለፈው سنመለከት ሉቃስ ምዕራፍ 10 ላይ ምንድነው እነሆ እንደ በጎች በተኩላዎች መካከል ልካቸዋለሁ ቤተክርስቲያን ግን መሄድ ካልቻለች ምን ይመጣሉ ማለት ነው ሐሰተኛ ነቢያቶች ይመጣሉ የበግ ለምድ የለበሱ ተኩላዎች የሆኑ ተናጣቂዎች የሆኑ ወደ ቤተክርስቲያን መምጣት ይጀምራሉ በ1993 በአዲስ ትርጉም ላይ ተረጉሙት በውስጣቸው ነጣቂ ተኩላዎች ሆነው ሳሉ የበግ ለምድ ለብሰው በመካከላቸው በመግባት ከሚያሸምቁ ሐሰተኛ ነቢያቶች ተጠንቀቁ ይሁላችሁ እኛ ተልከን ተሾመን መሄድ ካልቻልን ተናጣቂዎቹ ደግሞ ወደኛ መምጣት ይጀምራሉ ማለት ነው ምን ሊያደርጉን በውስጣቸው ባለው ተናጣቂነትና በይነት ሊበሉን ማለት ነው ስለዚህ ቤተክርስቲያን የተሾመችው ለመሄድ ነው በተቀመጠችና አይድል በሆነች ጊዜ ምን ይመጣል ማለት ነው ተኩላዎች ይገቡባታል የበግ ለምድ የለበሱ ሐሰተኛ ነቢያቶች ይመጡባታል ስለዚህ መጠንቀቅ አለባት ወገኖቼ ቤተክርስቲያን ስትሄድ ሁሉ ጊዜ አክቲቭ ነው የምትሆነው ስትሄድ ሁሉ ጊዜ መንፈስ ቅዱስ አብሯት ነው የሚሆነው ሪቫይቭድ ነው የምትሆነው ስለዚህ ሐሰተኛ ነቢያቶች ሐሰተኞች በመካከሏ ሊገቡ አይችሉም ለምን እምትሄድ ቤተክርስቲያን ሁሉ ጊዜ መንፈስ ቅዱስ አብሯት ይሰራል ከተቀመጠች ግን ስራፈት ከሆነች ግን ሰውም ስራፈት ይሆንና ምን ይሆናል ማለት ነው ተኩላዎች በመካከላችን መግባት ይጀምራሉ ማለት ነው የማቴዎስ ወንጌል ምዕራፍ 28 ላይ ያውጡና እንሄዳለን ሹመታችንን በደንብ አስጠንቅቀን እናያለን እኔና እናንተ የተሾምነው ለመሄድ ነው የመከር አመት ፍሬ የማፍራት አመታችን ነው ፍሬ ለማፍራት መሄድ አለብን ለመሄድ ደግሞ እኛ ስለፈለግን አይደለም ስለተሾምን ነው we are already ordained we are already appointed to go የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 ጀምሮ የእግዚአብሔር ቃል እንዲህ ይላል ኢየሱስም ቀረበና እንዲህ ብሎ ተናገራቸው ስልጣን ሁሉ በሰማይና በምድር ተሰጠኝ እንግዲህ በበሉ ሂዱና እስቲ ሂዱና በሉ ለመሄድ ተሾም ያለው በሉ we are ordained to go ለመሄድ ተሾመናል የተሾምነው ለመቀመጥ አይደለም ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ለደቀ መዛሙርቱ ሲታያቸው ስልጣን ሁሉ በሰማይና በምድር ተሰጥቶኛል ካለ በኋላ እንግዲህ አላቸው ሂዱና አህዛብን ሁሉ ትላንትን መሰከር ስፓኒሾች ነበሩ ነጮች ነበሩ ጥቁሮች ነበሩ የዓለም ህዝብ ሁሉ ነበር የሚያልፍ መኪና ውስጥ የሚያልፍ ሳይናችንን ያያል እንደገና እየጮህን እናገራለን በኋላ ደግሞ ስፒከር አገኘን በስፒከር መስበክ ጀመርን ለብዙ ሰዎች ነው የሰበክነው የተላክነው ወደ ሆነ ብሔር አይደለም የተላክነው ለአህዛብ ሁሉ ነው ለዓለም ህዝብ ሁሉ ነው ኢየሱስ ክርስቶስ የሞተው ስለዚህ ኢየሱስ ክርስቶስ የሞተው ለዓለም ህዝብ ሁሉ ነው በጣም የሚያሳዝነው ነገር እኛ ቆመን መስቀሉን ይዘን የኢየሱስን አዳኝነት ስንናገር ሰዎች እየመጡ ከበኒ ጋር ፎቶ ይነሳሉ ቺስ ፋክተሪ ጋር አይታችሁ ሁለት ትልልቅ በኒዎች ቆመዋል እንደገና የድሮ ስታርባክስ የነበረው ፕላዛ አካባቢ ያለው ፊለፊት ደሞ ትልቅ በኒ ጥንቸል ቆሟል ጥንቸሉ ጋር እየመጡ ልጆቻቸው ፎቶ ያነሳሉ እንቁላል ይዛለች ጥንቸሉ ክርስማስን በሳንታ ለወጡት አሁን ደግሞ ትንሳኤውን ደግሞ በበኒና በኤግ ኤግ ሃንት እንዲህ አይነት ነገር የለም ልጆቻችን ኤግ ሃንት ተብሎ ነገር መማርም የለባቸውም እኛ ኢየሱስን እንዲያው ነው ምንፈልገው በቃ ቸርቾች አብካበይ ኤግ ሃንት አለ ብለው እንቁላል እየደበቁ ልጆች ያስፈልጋሉ ኖ ኢየሱስን ነው እንዲፈልጉ ምናስተምራቸው ኢየሱስን ነው እንዲያው ምናስተምራቸው ሂዱና አለ አህዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ይሲ እየሄድን እየተጓዝን የክርስቶስን ማዳን እየተናገርን ያመኑትን እያስተማርን በአብ በወልድ በመንፈስ ቅዱስ ስም እያጠመቅን የጌታ ደቀ መዝሙር እንዲሆኑ እናደርጋቸዋለን ይሄን ካለ በኋላ ተመልከቱ እነሆም አለ ጌታ
Hallelujah. Ini ale. Iske alem fitsame dres chin hul gize mitelawun asmurubat. Hul gize kenanta gar nenyal. I will be with you until the end of the age. Yesus Christos iskimata alem iskalf dres Yesus Christos hul gize kenya gar ne yallo. I lay in him. የእግዚአብሔርን የማዳን ሥራ ስንሰራ የክርስቶስን የመስቀሉን ወንጌል ስንመሰክርና ስንሰብክ ኢየሱስ ክርስቶስ ሁልጊዜ ከኛ ጋር ነው አይተወንም አይጥለንም አብሮን ይወጣል እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ስለዚህ ቤተክርስቲያን ስትሄድ ጌታው አብሯት ነው የሚወጣው እኛ የተሾምነው ለመቀመጥ አይደለም እኛ የተሾምነው ለመተኛት አይደለም እኛ የተሾምነው ስራ ፈቶሽ ልንሆን አይደለም we are ordained to go እግዚአብሔር ይባርከው ፕላዛ ዛም ያህል አደባባይ ላይ ፓስተሩ ከሰበከ በኋላ ለኔ ሰጠ እኔ ከሰበኩ በኋላ ላስፋው ሰጠው ፓስተሩ ጋር ማብረው ወጡ ሰዎች ሳይናቸውን ይዘው እንመሰክር ነበር ዳስ አወር ፑልፒት ወገኖች አደባባዩ ፑልፒታችን ነው ጎረቤቶቻችን ፑልፒቶቻችን ናቸው የሥራ ቦታችን ፑልፒታችን ነው በሁሉ አቅጣጫ ቤተክርስቲያን መውጣት አለባት መሄድ አለባት we are ordained to go ማንንም ሊያቆመን አይገባም ሊያቆሙን የሚመጡ ነገሮች አሉ አው አሉ ግን we are ordained ባለስልጣንን ገና እንደቆምን ነው security የመጣው ነገር መቆም ትችላለህ ማድረግ የምትገቡታችሁ ነገር አድርጉ ግን ስትሪቱን እንዳዘጉ አንዘጋም እኛ ምን ቆመው ጫፍ ላይ ነው ከዛ በኋላ እሱ ነግሮኝ ከሄደ በኋላ ያን የሬስቶራንቱ አንድ ባለቤት መጣችና ወደ ጥግ ወስዳው ትነግራለች ካስተመር እየረበሹብኝ ነው ይላለች that's their right ራይታቸው ነው የሚቆም ነው የመንግስት አስ ሎንጋስ አንቺ ቦታ ውስጥ እስካልገቡ ድረስ እዛ ጋር ቆሙ መመስከር መብታቸው ማንንም አቆም ግን ይሄ ነገር እንዲያይቀጥልም ዘመን ይመጣል በተሰጠን አድቫንቴጅ ይሄንን የመንግስት ወንጌል እንድንሰብክ እግዚአብሔር ይርዳ ይሄ ወንጌል መሰበክ አለበት የሚከለከልበት ዘመን ይመጣል አትናገሩ ሰውን ኃጢአተኛ አትበሉ የሚባልበት ዘመን ይመጣል the reason for the season is Jesus it's not the bunny it's not the egg it is Jesus ኢየሱስ ነው ሂዱ ያለን ጌታ እሱ ነው የማቴዎስ ወንጌል 24 ቁጥር 14 ላይ ተመልከቱ ያህዛም ሙላት እስኪሆን ድረስ ትላንትና ስናጠና የነበረው በካንሳስ ያህዛም ሙላት እስኪሆን ድረስ በእስራኤል ላይ በአንዳንዶች ላይ ድንዛዜ ሆኗል ይላልና ያ ያህዛም ሙላት እንዴት ነው የሚመጣው ያልን ስናጠና ነበር በጣም ልዩ ጊዜ ነበር እንትላንትና እግዚአብሔር ይባረክ የማቴዎስ ወንጌል 24 14 ላይ ተመልከቱ ለአህዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ምን ያደርጋል ይሰበካል ሃሌሉያ በዚያን ጊዜ መጨረሻው ምን ያደርጋል ይመጣል በዚያን ጊዜ መጨረሻው ይመጣል ለአህዛብ ሁሉ መስክር እንዲሆን ይህ የመንግስት ወንጌል ይሄ የመንግስት ወንጌል ነው የሰማያዊው መንግስት ወንጌል እግዚአብሔር ይባርክ አንዱ ቆመን እየመሰከረን መጣና ሊያደርቀኝ ምስክርነት ሊያቆመኝ መጨረሻ ላይ ጆቫ ዊትነስ ነው ይሄ የዮሐን ምስክር የሚባሉ ነው በደም ስንነጋገር መጨረሻ ላይ ማንነቴን አወኩት አልኩት ምን አለኝ የዛሬ አመት አለ የዛሬ አመት የመጽሐፍ ቅዱስ ግማሹ ውሸት ነው ቢባል ምን ታረጋለህ አለኝ ከት ብዬ ሳልኩበት why are you laughing አለኝ ይሄ መጽሐፍ ቅዱስ ውደት ውሸት ነው ቢባል እኔ እውነት የሆነውን አግኝቻለሁ አልኩት ማን ያገኘህ አለኝ መንፈስ ቅዱስ ውስጤ ገብቷል አልኩት I speak in tongue. I know the Holy Spirit is in me. ያ መንፈስ ቅዱስ ደግሞ እውነቱን አረጋግጦልኛል. ይሄ እውነት ሰማይና ምድር ያልፋል አይለወጥም አልኩት. I just in case. There is no in case. Do you believe in Jesus? Yes, I believe. አለ. Do you know that he died for you on the cross? You know? He didn't die on the cross. አለ. ምን ላይ ነው ሞተው? ሳር እንጨት ላይ እሺ እንጨት ላይ ይሞት ይሁንልህ አልኩት. እንጨት ላይ ነው እንጨት አለ ይሁን. እንጨት ነው እንጨት ላይ ነው እነሱ አሁን ክሮሱን እንጨት ነው ኦኬ እንጨት ነው ይሁን እንጨት ላይ ነው የሞተው አታምነዋለህ አምናለሁ አለ ዛሬ ብትሞት መንግስተ ሰማያት ተገባለህ አልኩት ፖዝ አደረገ ዛጋ ለምንድን ነው ፖዝ ያረከው አልኩት ምክንያቱም መንግስተ ሰማያት እዚህ ነው ይቻለኝ ኦኬ አር ዩ ጆቫ ዊትነስ ካይንድ ኦፍ አለ ኦኬ ዘን ዩ ሃቭ አናዘር ጎስፕል አልኩት ሌላ ወንጌል ነው ያለ አንተ
እኔ ግን ያለኝ አንድ ወንጌል ነው። ይሄም ወንጌል ደግሞ ራእይ ላይ ኢየሱስ ክርስቶስ ዳግም እንደሚመጣ ተናግሯል። ኢየሱስን መቀበል ትፈልጋለህ? ልጸልይልህ። አይ ዶንት ኒድ ዮር ፕሬየር ብሎ ወንጌላችን ገና ድል ያደርጋል። በዓለም ሁሉ ይሰበካል። በገጠር፣ በከተማ፣ በመንደር፣ በሰፈር ኢየሱስ ምን ያደርግ ነበር? ይሄድ ነበር። ደቀ መዛሙርቱንም ደግሞ እንዲሾማቸው ይሾማቸው ለምን እንደሆነ እንዲሄዱ ነው። ዛሬም ቤተክርስቲያን የተሾመችው ለመሄድ ነው። ህንጻ ለማሞቅ አልተሾምንም ወገኖች። ባዳራሹ ተሰብስበን ልንወሰን አልተሾምንም። እኔና እናንተ የተሾምነው ለመሄድ ነው። እስቲ ለመሄድ ተሾመያለሁ በሉ። We are ordained to go. ለመሄድ ነው የተሾምነው። ስለዚህ ስንሄድ ይመጣሉ። ሲመጡ ደግሞ እነቱን እንነግራቸዋለን። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ መጨረሻው ይመጣል ይላል። ወገኖቼ እግዚአብሔር ገና ይባርከናል። በዚህ ምድር ውስጥ ብቻ አይደለም፣ በብዙ ዓለማት ዙሪያ የሚላኩ ሚሽነሪዎች ከመካከላችን ይነሳሉ። እግዚአብሔር ለብዙዎች በረከት ያደርገናል። ቤተክርስቲያን በፍጹም ልትቆም አልተጠራችም። ወገኖቼ ሁሌ እንደምነግራችሁ ዛሬም ልንገራችሁ፣ ልጆች ልናሳድግ እግዚአብሔር አሜሪካ አላመጣንም። እኛን ኢትዮጵያ፣ ኤርትራ ማኖር አቅቶት አላመጣንም። እግዚአብሔር ያመጣን በዓላማ ነው። አባቶቻቸው ሚሽነሪ ሆነው እኛ ጋር መጥተዋል። እኛ ደግሞ አሁን እዚህ ያለነው ሚሽነሪ ሆነን ነው። ተነሱ እያልናቸው ነው። ኢየሱስን ተቀበሉ። ወደም በልጅነታችሁ ወደ ተማራችሁት እውነት ተመል አይ ኖ ዲስ ሰንዴ ስኩል ይላሉ። ይሄን ቃል እኮ ሁሉም ያውቁታል ይላል። አይ ኖ ያውቁታል፣ ግን አይኖሩበትም። ስለዚህ እኛ የምንሰብካቸው እንዲኖሩበት ነው። ጌታ ኢየሱስ ክርስቶስ ደግሞ ምንድን ነው ያለው? በዓለም ሁሉ ይሰበካል። በማን ነው የሚሰበከው? በእኔና በእናንተ ነው። ቸርች ነች ይህንን ስራ መስራት ያለባት። በጣም የሚገርም አንድ ነገር ልንገራቸው። አሁን ሞርሞኖችን ተመልከቷቸው። ትጋታቸው ነጭ ልብሳቸውን አርገው ካራባታቸውን አርገው በሳይክል ሁለት ሁለት እየሆኑ ይሄዳሉ በየቤቱ እያንኳኩ። መጽሐፍ ቅዱስ አላቸው። ሞርሞን ደግሞ ከእግዚአብሔር የተቀበልኩት ያለው ሌላ መጽሐፍ አላቸው። ሁለቱም መጽሐፍ ይዘው ይመጣሉ በየቤቱ። የይሖዋ ምስክሮችን በየቤቱ ይሄዳሉ። እኛ የተላክነው ግን ዝም ብለናል። መውጣት አለብን ወገኖቼ፣ መሄድ አለብን። እግዚአብሔር የተባረከ ይሁን። እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። እንዲህ ቁጭ ብለን ብቻ እናም እግዚአብሔር ረድቶ ወደ አዲሱ አዳራሽ ስንሄድ አንድ ሰንዴ ላይ እንዳልኳችሁ እናመልካለን፣ እግዚአብሔርን እንባርካለን። ከዛ ትራክቶችን ይዘን ሰፈሩን እናዳርሰዋለን። ኢየሱስ ይወዳችኋል እንላቸዋለን። ኢየሱስ ሞቶላችኋል እንላቸዋለን። የክርስቶስን የማዳን ወንጌል ለዓለም ሁሉ ምን እናደርጋለን? እንሰብካለን። ዋይ ዊ አር ኦርዴይንድ የተሾምነው ለመሄድ ነው። እግዚአብሔር የተባረከ ይሁን። ዮሐንስ ወንጌል 15:16 የቤተ ክርስቲያናችን ራእይ ነው። ልንሄድ ፍሬ ልናፈራ ፍሬያችንም ሊኖር ተሾመናል። እቺ ቤተ ክርስቲያን የምትሄድ ቤተ ክርስቲያን ነች። መቀመጥ አትችልም። ቢሮ ማሞቅ አንችልም። እንወጣለን፣ እንመሰክራለን፣ ወደ ዓለም ሁሉ እንሄዳለን። እግዚአብሔር የተባረከ ይሁን። የሐዋርያት ሥራ ምዕራፍ 1 ላይ ሂዱ እስቲ። ሐዋርያት ሥራ ምዕራፍ 1 ከ7-8 ላይ ተመልከቱ። ደቀ መዛሙርትን ኢየሱስ ክርስቶስ ሁሌ የነገራቸው ነገር ሂዱ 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 ነው። ሂዱ ነው፣ መሄድ ነው። ሾሚያችኋለሁ፣ እንድትሄዱ ነው የሾምኳችሁ፣ እንድትቀመጡ አልሾምኳችሁ ነው የሚላቸው። የሐዋርያት ሥራ ምዕራፍ 1 ከ7-8 አክት ቻፕተር 1 ቨርስ 7-8 ከአርባ ቀን በኋላ አሁን ጌታ ኢየሱስ ክርስቶስ እንግዲህ በኢሮፓያን አቆጣጠር ዛሬ ነው የተነሳው አይደለም። ከዛሬ ከአርባ ቀን በኋላ በዓለ ሀምሳ ይባላል። እስራኤላውያኖች ከግብጽ ምድር የወጡበትን ሴሌብሬት የሚያደርጉበት በዓለ ሀምሳ ይባላል። በዛ በበዓለ ሀምሳ ቀን ከአርባ ቀን በኋላ ማለት ነው ጌታ ኢየሱስ ክርስቶስ ከሞቶ ከተነሳ ከታያቸው ከአርባ ቀን በኋላ እርሱ ወደ ሰማይ አረገ። ከአስር ቀን በኋላ ደግሞ በዓለ ሀምሳ መንፈስ ቅዱስ ወደ ምድር ወረደ ማለት። ስለዚህ የሐዋርያት ሥራ ምዕራፍ አንድ ላይ ስታዩ አርባ ቀን ሙሉ ይታይላል። ከሕማማቱ በኋላ እየታየ በብዙ ማስረጃ ሕያውነቱን አረጋገጠላቸው። አርባ ቀን ሙሉ አብሯቸው ነበር። ስለ እግዚአብሔር መንግስት እየነገራቸው፣ ስለ መንግስት ሰማያት እያስተማራቸው አብሯቸው ነበርና መጨረሻ ላይ ጌታ ሆይ አሉት። ከአርባ ቀን ኮንፈረንስ በኋላ በጣም እኮ ነው የሚያሳዝን። ጌታ ሆይ ለእስራኤል መንግስትን የምትመልሰው መቼ ነው አልኩት። እንዴ አርባ ቀን ሙሉ ሰው ስለ መንግስተ ሰማያት ተምሮ አሁንም ምድር ምድር ይሸታል። አሁን እንደተነሱ ሐሰተኛ ነቢያቶች ማለት ምድር ህዝቡንም ምድር ምድር እንዲሸት እነሱ ምድር ምድር ነው የሚሸቱት። ምድር ምድር ነው የሚሸቱት። በቃ ምድር ምድር ሁሉ
ሁሉን ነገር ጥለነው ነው የምንሄደው ወገኖች። እግዚአብሔር ይባርክ። ስምንት ሲሊንደር መኪና ለመግዛት ሌባ መሆን አያስፈልገንም። በጌታ ስም መነገድ አያስፈልገንም። ያማረ ቤት ለመኖር በጌታ ስም መነገድ አያስፈልገንም። ምድራዊ ነገር ጥለነው ነው የምንሄደው። ምንም ነገር ይዘ ነው የምንሄደው የለም። የትኛውም ሰው ሲሞት ምንም ነገር ይዞ አይሄድም። ሁላችንም ራቁታችንን መጣ ራቁታችንን ነው የምንሄደው። ስለዚህ ሐሰተኛ ነቢያቶች ሁልጊዜ ፎከሳቸው ምንድን ነው? ምድራዊ ነገር ላይ ነው። ስለዚህ መንግሥት ትመልሳለህ ወይ ሲሉት ኢየሱስ ክርስቶስ እውነተኛ ነቢይ ስለሆነ እርሱ የተቀባ የክርስቶስ የእግዚአብሔር ልጅ ስለሆነ ስለ ምድራዊ ነገር ልታውቁ አያስፈልጋችሁም አላቸው። አብ በገዛ ስልጣኑ ስላደረገው ነገር ልታውቁ አያስፈልጋችሁም። ታዲያ እኛ ምንድን ነው ማወቅ ያለብን ሲሉት ሐዋርያት ሥራ 1:7-8 ተመልከቱ ምን እንዳላቸው። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን እስቲ ነገር ግን በሉ እባካችሁ። ነገር ግን እግዚአብሔር የተባረከ ወገኖቼ፣ ይህንን ነው በቃ እኛ ውስጣችን ሊቀጣጠል የሚያስፈልገውና ልንናፍቀው የሚገባን ነገር ይሄ ከነገር ግን በኋላ ያለው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ክብር ለንጉሱ። ኃይልን ትቀበላላችሁ። ኃይል ከተቀበልንስ በኋላ ልብ በሉ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። ታሲት ኢየሩሳሌም ተረጋግታችሁ አትቀመጡም። ይሁዳ ብቻ አትቀመጡም። ወደ ሰማርያ ትሄድ፣ ከሰማርያስ በኋላ በዓለም ሁሉ ምስክሮቼ ትሆናላችሁ። በዓለም ሁሉ ለመሄድ በዓለም ሁሉ ወንጌልን ለመድረስ ምን ያስፈልጋል? መሄድ ያስፈልጋል። ቤተ ክርስቲያን የተሾመችው ለመሄድ ነው። እስቲ ለመሄድ ተሾመናል ብሎ we are ordained to go። ጌታ ስሙ ይባረክ። የታሰሩትን እየፈታ አጋንንትን እያወጣ ሽባውን እየተረተረ ውሩን እያበራ ሙታንን እያስነሳ ይሄድ የነበረው ጌታ እንዲሄዱ ነው የሾማቸው። ቤተ ክርስቲያን ልትቀመጥ አልተሾመችም። ወገኖቼ እግዚአብሔር ወደሚሰጠው ወደ አዲሱ አዳራሽም ስንሄድ እኛ ሂያጆች ነን፣ ተቀማጮች አይደለንም። አንቀመጥም፣ እንሄዳለን፣ እንሄዳለን። ማስተዋል ያለብን ነገር እየበዛን ስንሄድ መሄዳችን መጨመር ነው። እስቲ አሜን በሉ። መሄዳችን ምን ማድረግ መጨመር። እረክተናል አንልም። ለምን? የተላክነው ወዴት ነው? ወደ ዓለም ሁሉ ነው። አዳራሽ የቱንም ያህል ቢበዛ 600-700 ነው፣ ስቴዲየም ያህልም ህዝብ ቢሰጥ መሄድህን ማቆም የለብም። ለምን? ለስቴዲዮም ብቻ አይደለማ እግዚአብሔር ይጠራል። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ቢሬዲ ለመሄድ ተዘጋጁ ወገኖች፣ ለመሄድ ተዘጋጁ። እግዚአብሔር ይባርክ። ወደ ኢትዮጵያ ስትሄዱ፣ ወደ ኤርትራ የትም ቦታ ስትሄዱ ዩ አር ሚሽነሪ። እግዚአብሔር ይባርክ። ገና ከኤርፖርት እንደወረደ ነው እግዚአብሔር በሶስት ነፍሳት የባረከኝ። ገና እንደገባው ከተማ ውስጥ በቃ እግዚአብሔር ሊባርከን ተዘጋጅቷል። we need to be ready we are missionaries እኛ የክርስቶስ አካል የወንጌል ሰራተኞች ቤተ ክርስቲያን አባላት ነን እንጂ እንዲሁ ዝም ብለን ተቀማጮች አይደለን። ወደ ዓለም ሁሉ ሂዱ አላቸው። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። ልትቀመጡ አልጠራችሁም፣ እምትሄዱ ናችሁ ነው ያላቸው። ጌታ ስሙ ይባረክ። የሐዋርያ ሥራ ምዕራፍ 5 ላይ ሄዱ ውስጥ ሐዋርያቶች ይህንን ተቀብለው መሄድ ጀመሩ። ሐዋርያት ሥራ ምዕራፍ 5:12 ጀምሮ አክት ቻፕተር 5 ስታርቲንግ ፍሮም ቨርስ 12 ተሾሙ። ጌታ ኢየሱስ ክርስቶስ ስልጣን ሰጣቸው። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ። በመንፈስ ቅዱስ ተሞሉ፣ ማገልገል ጀመሩ እነዚህ ሰዎች። ሐዋርያት ሥራ ምዕራፍ 5:12 ጀምሮ እንዲህ ይላል፣ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብም መካከል ይደረግ ነበር። በአንድ ልብ ሆነውም በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድስ እንኳ ሊተባበራቸው የሚደፍር አልነበርም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ሃሌሉያ ጥላው
ቆርቆሮም ቢሆን ከእነርሱ አንዱን ይጋርድ ዘንድ ዱያን ወደ አደባባይ አውጥተው በአልጋና በወስክ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ዱያንን በርኩሳን መናፍስትም የተሰቃዩትን ያመጡ ብዙ ሰዎች ይሰበሰቡ ነበር። ሁሉም ይፈወሱ ነበር። ምልክትና ድንቅ ይደረግ ነበር። እምትሄድ ቤተ ክርስቲያን ምልክትና ድንቅ ይደረጋል በመካከለ ወገኖች። ለምን? ሰራተኛው ጌታ ቃሉን በመልክትና በድንቅ ምን ያደርጋዋል? ያጸናዋል። ስለዚህ ያመጡ ነበር፣ ሁሉም ይፈወሱ ነበር ይላል። ቁጥር 17 ተመልከቱ። በርኩሳን መናፍስት የተሰቃዩ ያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። ቁጥር 17 ሊቀ ካህናቱ ግን ሰዱቃውያን ወገን ሆነው ከእነርሱ ጋር የነበሩት ሁሉ ተነሱ፣ ቅንዓትም ሞላባቸው። እነሱ የማያደርጉት ነገር ሲደረግ፣ በእነሱ ህይወት የማይከናወነው ነገር እየተከናወነ ሲመጣ ቅንዓት ሞላባቸው፣ በቅንዓት ተያዙ። ቁጥር 18 በሐዋርያትም ላይ እጃቸውን ጭነው በህዝብ ወህኒ ውስጥ አኖሯቸው። አትችሉም መሄድ አሏቸው። እኛ ነን ሊሚት የምናበጅላችሁ። በህዝብ ወህኒ ውስጥ አስገቧቸው ይላል። አንድ ምናልባት ምን ያህል እውነት እንደሆነ አላውቅም፣ ግን አንድ ታሪክ አለ እና የአሜሪካው ፕሬዚዳንት ከራሻ ጋር ጥሩ ህብረት ነበራቸው ነው። ምናልባት አባባልም ሊሆን ይችላል። እና በጣም ጥሩ ህብረት ስለነበራቸው ራሽያ ውስጥ ክርስቲያኖች በጣም ተስፋፉ እና የራሽያ መንግስት ደግሞ ክርስቲያንን ለማጥፋት ተነሳ እና ቸርቾችን ሁሉ አቃጠለ። ቸርቾች ሁሉ ተቃጠሉና ቤተ ክርስቲያን ጠፋች ከራሽያ ውስጥ። ከዛ በኋላ የራሽያው ፕሬዚዳንት የራሽያው መሪ ደወለና ለአሜሪካው መንግስት እኔ ሀገር አንድ ክርስቲያን ሁሉንም አጠፋቸው አለው። ከዛ የአሜሪካው መሪ በጣም ተገረመና ሰዎች ልላክ ወይ አለው። ላክ ይምጧል። ሄዱ ጋዜጠኞች፣ ሲያዩ እውነትም አንድ ቸርች የለም። ከዛ ተለቀቁና ከተማ ውስጥ እነዚህ የተላኩ ሰዎች ማየት ጀመሩና የራሻው መንግስት አጥፍቻቸዋለሁ ካላቸው በእጥፍ አንደርግራውንድ ቤተ ክርስቲያን በስታለች። በጣም ብዙ ቸርቾች ተከፍተዋል። ከዛ እነሱ የሚቀርጹትን ቀረጹ። ምን አሉና የራሻው መንግስት ጠይቃቸው፣ ምንም ነገር ሁሉን አጥፍታቸዋል፣ ንገሩት ለፕሬዚዳንታቸው አለ። ደስ አለው። ከዛ በኋላ መጡና ለአሜሪካው ፕሬዚዳንት አሳዩታሉ። ከዛ ደወለለትና በጣም አንተ ከምትጠብቀው እጥፍ እጥፍ የሆኑ ክርስቲያኖች በከተማ ውስጥ ሞልተዋል። ሀዊ ታፕናል ክርስቲያኖች ማጥፋት ትፈልጋለህ? አለዋሉ። አዎ፣ በመከራ አታጠፋቸው፣ በስደት አታጠፋቸው፣ በማሰር አታጠፋቸው። ታዲያ እንዴት ላድርጋለሁ? አሉ። ትልልቅ ካቴድራል ስራና ጥሩ ጥሩ ወንበር አስቀምጥና ክፈትላቸው አሉ። ከዛ ራሳቸው በምቾት ይጠፋሉ አሉ። አሀ አለና አሁን ራሽያ ስትሄዱ ትልልቅ ካቴድራል ነው ያሉ፣ ሰው የለበትም ውስጡ፣ ትልልቅ ካቴድራል። ከዛ ያ ሁሉ አንደርግራውንድ ያለው ውጣ ተባለ። ከዛ እንደውም ፖሊስ እየተመደበላቸው መለስ ዜና ያደርገውት እንደነበረው ማለት ነው። ወንጌል ስስብ በመሳሪያ የተጠበቅ ማን ነው የሚነካ? ፕሬዚዳንታችን እኮ ነው መብት የሰጡ። ሙሽሽ አንተ በመከራ ውስጥ እኮ ነው ቅድስና የበዛልን፣ በመከራ ውስጥ እኮ ነው ኃይል የነበረው፣ በመከራ ውስጥ እኮ ነው የኢየሱስ ወንጌል እንደ ሰደድ እሳት ይነድ የነበረው። ኢየሱስን ካዱ እየተባሉ እግራቸውን እየተገረፉ ኢየሱስ ያድናል እያሉ ነው እኮ አባቶች ወንጌልን ያስተላሉ። ምቾት መጣና ራሻ ውስጥ ያሉ ክርስቲያኖች ሞቱ፣ ቁጥራቸው ጠፋ። አሁን ትልልቅ ካቴድራል አለ፣ ባዶ ነው ውስጡ። ቤተ ክርስቲያን በምቾት አትሰፋም። ቤተ ክርስቲያን በድሎት አትሰፋም። ድህነት ከአጋንንት ነው። ጌታ ይገስጽ እና ሐዋርያው ጳውሎስ እግዚአብሔር ነበር አጋንንት የሰጣቸው ድሆች የነበሩት ኑሮ ይበቃኛል እያሉ ቤተ ክርስቲያንን እጅ እየጠበቁ ያገለግሉ የነበሩት፣ ድንኳን እየሰፉ ያገለግሉ የነበሩት። ድህነት ከአጋንንት አይደለም። ብልጽግናም ከአጋንንት አይደለም። ወንጌል የብልጽግናም የድህነትም አይደለም። ወንጌል የዘላለም ቁም ነገር ነው። የዘላለም ቁም ነገር ነው። በዚህ ውስጥ የተወረሰ ነው የዘላለም ህይወትን እንጂ ብልጽግናንም ድህነትን አይደለም። ወንጌል የፖቨርቲ ነው ካልክ ችግር ውስጥ ነው የምትገባው። ወንጌል የብልጽግና ነው ካልክ፣ ወንጌል የዘላለም ቁም ነገር ነው። በአንድ ሳይድ ብቻ ለጥጦ ሰው ድህነት ካጋንንት ነው ምናምን ካጋንንት ነው እንዴ!
አረ ብዙዎች አሉ አባቶቻችን በጣም በችግር ውስጥ ነው ወንጌልን እኛ ጋር ያደረሱት የሚበሉት የሚጠጡት ሳይኖራቸው እስካሁን ድረስ ካልሲ የማይቀይሩ አገልጋዮች አሉ ኢየሱስ ጌታ ነው የሚሉ በምቾት አይደለም የክርስቶስን ወንጌል የምንሰብከው የክርስቶስ ወንጌል የዘላለም ቁም ነገር ነው ወገኖች በምቾት ውስጥ ገቡና ነገር ሁሉ ጠፋ ክርስትና ምን ሆነ ሃይማኖት ሆነ ክርስትና ሃይማኖት የለም በአዲስ ኪዳን ውስጥ ሃይማኖት ተብሎ የተተረጎመው ያን ጊዜ መጽሐፍ ቅዱስን ሲተረጉሙ አባቶቻችን ሌላውን እምነት የሚለውን ነገር አውጥተው ሃይማኖት አደረጉት ዳስ ዋይ ሃይማኖት የሚል ስታዩ ፌዝ እያላችሁ አንብቡ እምነት ነው የሚለው የግሪኩም የእንግሊዘኛው እምነት እንጂ ሃይማኖት ጌታ ኢየሱስ ክርስቶስ ሃይማኖት አልሰጠንም ኢየሱስ ክርስቶስ የሰጠን ህይወት ነው አሜን በሉስት ህይወት ነው የሰጠን ስለዚህ ምቾት አደረገላቸው ከአንደርግራውንድ ወጡ ተንደላቀው መኖር ጀመሩ ወንጌል መስበክ ተው በቃ በተሽከርካሪ ወንበር ላይ የተሽከረከሩ ማለት ነው ይሄን አይደለም ጌታ ያስተማረን ባዶ እግሩን እየሄደ እኮ ነው ወንጌል ያደረሰልን ባዶ እግራቸውን እየሄዱ ነው ወንጌል ያደረሰልን ወንጌል የድህነትም ወንጌል የብልጽግናም አይደለም ትገ ሁሉ ጊዜ የተላላችሁ ወንጌል የዘላለም ቆም ነገር ነው አተን እናገለግለዋለን አግኝተን እናገለግለዋለን እርሱ የታመነ ጌታ ነው ስሙ የተባረከ ይሁን ስለዚህ ሊሚት አደረጉላቸው በወህኒ ወስደው አኖሯቸው መውጣት አትችሉም ከዚህ በኋላ ይሄንን ወንጌል መስበክ አትችሉም አጋንንት ማውጣት አትችሉም ሽባ መተርተር አትችሉም እውር ማብራት አትችሉም እኛንን አውቶሪቲ ያለን አሰሩና አስቀመጧቸው ይላል ሃሌሉያ ቁጥር 19ን ተመልከቱ ክብር ለንጉሱ ይሁን የጌታ መልአክ ግን ይላል አቤት ጌታ ስሙ ይባርክ በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የህይወት ቃል ሁሉ ለህዝብ በመቅደስ ንገሩ አላቸው ጌታ ስሙ ይባርከው ደስ አይላችሁ ወገኖቼ ለምድራዊ ባለስልጣኖች እንታዘዛለን ለምድራዊ ባለስልጣኖች እንገዛለን በወንጌል እስካልመጡብን ድረስ ግብረ ሰዶምን አጋቡ ግብረ ሰዶም ኃጢአት አይደለም ካልቸራችሁ ስለሆነ ነው ቢሉ ነው መጽሐፍ ቅዱሳዊ ነው አናጋባም እንላለን ላይሰንሳችሁን እንወስዳለን ወሰዱት መሰባሰባት ይችላል ማንሰብሰብ በቃ በየቤታችን እናመልካለን ኢየሱስ ጌታ ከመንግስት ጋር ተስማምተን ወንጌልን አንለውጠው ወንጌል መንግስትን ይለውጣል እንጂ መንግስት ወንጌልን አይለውጠው ሱፕሪም ኮርት ወንጌልን አይቀይረው ኢየሱስ ጌታ ስም ያላቸው የሞቱ ቤተክርስቲያኖች አሉ በእነሱ እንዳትታለሉ ማጆሪቲው ማይኖሪቲው ወንጌልን እውነት አይለውጠው የወንጌል እውነት ብቻውን እውነት ነው እኔ ባልኖር እናንተ ባትኖሩ የወንጌል እውነት እውነት ነው ስለዚህ አሰሯቸው ይላል የጌታ መልአክ ግን የወህኒውን ደጅ ከፍቶ እነሱ ይዘጉትን ሌሎች ቆስረኞች አሉ እነሱን ብቻ አወጣቸውና ሃሌሉያ ቁጥር 20 ላይ ተመልከቱ ሂዱና በሉስቲ ሂዱና ሃሌሉያ አሰሯቸው መሄድ አትችሉም አሏቸው አትችሉም አለ ደግሞ የጌታ መልአክ መጣና ማቆ አትችሉም ሂዱና አሜን እግዚአብሔር ይባርክ ማንንም አያቆበኝም በሉስቲ አተኮረና በፊት ጌታ ምንድነው ያለን you are unstoppable አለ ከኮረና በፊት እኮ ነው ጌታ የተናገረን ገና ኮረና ሳይገባ you are unstoppable አለ አንተ ሁለቱን አመት እኮ የሚያንገዳግድ ነገር ነው የመጣው ግን ቆመን አልቻለንም ይሄው ደምቀን አምረን ደሞ አለን ገና ደግሞ ያማረብን እንሄዳለን አላቆመንም ሄዱና አለ ጌታ ስሙ ይባል ሄዱና ቆማችሁ የዚህን ህይወት ቃል ሁሉ ለህዝብ በመቅደስ ነገር ዋላች አላች አየ የዚህ የህይወት ቃል ይሄ ነው በቃ ሃሌሉያ ኢየሱስ ጌታ ነው ስብከት አንለውጥም አሜን ትምህርት አንለውጥም ትምህርታችን የህይወት ቃል ነው ኢየሱስ ያድናል ነው ኢየሱስ ይወዳችኋል ከዚህ ወጣ መልእክት የለንም እግዚአብሔር የተባረከ ይሁን ማንንም አንሰብክም ማንንም ከፋ እናደርግም ከስም ሁሉ በላይ ያለውን ስም ሰጠው ይህም በሰማይና በምድር ከምድርም በታች ያለ ሁሉ በኢየሱስ ስም ምን ያደርግ ዘንድ ነው ይንበረከክ ዘንድ ሌላ ስም አልሰጠንም ጌታ ሌላ ቃል አልሰጠንም ይሄንን ቃል ምንም አንሸቀጣው አንቀይጣው የህይወትን ቃል እንሰብካለን ለህዝብ ሁሉ በመቅደስ ንገሩ አላቸው በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ
جن ليك كهاناتو كرسون غار ينبرو متاو شنغون نا اسرائيل لجوش ما قلوه چنلو باندن نترو ياواتو عجوهم زند ودوهني ولاكو كي دامدو عجوهم يلو وغنو چه بنينا بنان تمهيد ملاكتو چه ميسما مالو اكزيابير ملاكتو چه نكدوس ميكايل نكدوس جبريل الف علاوات ملاكتو چه بمهيدات چن يسما مالو أبروني وتعلو سنية زي أسلك قنال وتو الناس بقولونا هي هي وتكال إن داي سبك ميفلك أجان أنت بتشان إن ياجن من النادر قالن إن سبك قالن بلوستي إن سبك قالن زيابي ريت بارك ونسول زي بمهدا تشن ملاك توتشن يسمع مالو تزيل أشوالي لوك أسون جيلاي مراف سمنت كقطر هاي ولا تسك سلاس هذا تيلاي ያለው ሐሳብ በተለይ ከ38 እስከ 30 ይሄ ሐሳብ ምንድነው ሌጊዮን የነበረበትን ሰው ጌታ ኢየሱስ ክርስቶስ ነጻ አወጣው ከሌጊዮን ወጣ ልቡ ተመለሰ ይላል ልብስ ለበሰ የማይቀመጠው ሰውዬ በጌታ አገር ሰርቆች አለ የከተማው ሰው ግልብጥ ብሎ መጣና ኢየሱስን ውጣልን አሉት ሂድልን ተከተማችን ውጣ በቃ አንፈልግህም አሉት የፍቅር አምላክ አይደለሱ ብድጋልና ሊወጣ ሲል አጋንንት ይወጡለት ሰው ይላል ቁጥር 38 ላይ ከእርሱ ጋር ይኖር ዘንድ ለመነው ይላል ጌታ ሆይ አብሬህ ልኖር ካንተ ጋር ልሁጣ ካንተ ጋር ልግባል እነ ማቴዎስን ከመቅረጫቸው እነ ጴጥሮስን እነ እንድሪያስን አሳ ሲያጠምቁ የጠራ ጌታ ይሄንም ሰው ግን እንዲያለው ለመነው ነገር ግን ጌታ ኢየሱስ ክርስቶስ አልፈቀደለትም ነገር ግን አለ ወደ ቤትህ ተመለስ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ነገር ብሎ ምን አደረገው ይላል ሲያሰናበተው ወሉ አሰናበተው አሁን ኢየሱስ ክርስቶስ በታንኳ ገብቶ ከከተማ ሲወጣ ይሄንን ሰው ደግሞ ቃል ሞላበትና ወደ ከተማ ላከው ክብር ለንጉስ ይሁን ይሄ ሰው ይላል መጽሐፍ ቅዱስ ይደግረን ይላል ኢየሱስ ይላል እንዴት ያለ ታላቅ ነገር እንዳደረገለት በከተማ ሁሉ እየሰበከ ሄደ ይላል ሲሄደ ብሎ ባካይ ሄደ እግዚአብሔር ይባል ተቀመጠም በቃ አንዮን ለጊዮን በመቃብር ስፍራ ዞር ነበር ምናምን በቃ ከዛ በኋላ ጌታ ዳዳ ነው በቃ አሁን አታይ ብራሃይ ሆነ ኑሮ ነው ምኖር በቃ ምናምን ብሎ አልተቀመጠም መንቀሳቀስ ጀመረ የኢየሱስን የማዳን እውነት መናገር ጀመረ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገ ጌታም እንዴት እንደማረው በከተማ ሁሉ ይሰብክ ሂድና ተቀመጥ አላለው ሂድና ስበክ አለው የዞረ መስበክ ጀመረ የዞረ ማስተማር ጀመረ ወገኖቼ ልንሄድ ነው የተሾምነው ልንሄድ ተሾመናል ልንሄድ ጌታ ኢየሱስ ክርስቶስ ኦርዴንድ አድርጎናል ቤተ ክርስቲያን መቀመጥ አትችልም መሄድ አለባት በፍጹም መቀመጥ ልንቀመጥ ጌታ አልጠራንም ልንሄድ ነው የጠራን ትዚላቸው ሐዋርያ ሥራ ምዕራፍ 8 ላይ ምዕራፍ 7 ላይ ስጢፋኖስ ተያዘ ስጢፋኖስ ተወገረ ተደበደበ ስጢፋኖስ ሰማያት ተከፍቶ አየና በኢየሩሳሌም የነበረችው ቤተ ክርስቲያን መከራ ደረሰባት ሐዋርያ ሥራ ምዕራፍ 8 ላይ ከቁጥር 4 ጀምሮ ስትመለከቱ አገኙታላችሁ በጣም የሚገርመው ነገር መከራና ስደት ደረሰባቸው እስጢፋኖስ በድንጋይ ተወግሮ ሞተ ሐዋርያቱ ተበተኑ ከሐዋርያቱ በስተቀር ሌሎቹ ተበተኑ ሲበተኑ የሚያሳዝን ነገር ነው የሆነባቸው ኮስጢፋኖስ አብሯቸው የነበረ ያገለግላቸው የነበረ ሰው ነው የሞተባቸው ፈርተው ዝም አሉ አይልም ምን ይላል መጽሐፍ ቅዱሳችን ያዋርያ 18 4 ላይ የተበተኑትም ይላል ቃሉን እየሰበኩ ዞሩ ይላል እስቲ ዞሩ ወሉ ዞሩ ቃሉን እየሰበኩ አንተ ግንባሩን እኮ ሲመጡት የሆነ ነገር ፍንጠው ሲያዩ ምናምን አይደለም ቃሉን ኢየሱስን እየሰበኩ የህይወትን ቃል ያስተማሩ ዞሩ ከዛ ቁጥር 5 ላይ ደግሞ ማለት ፊሊጶስም ይላል ወደ ሰማርያ ከተማ ወርዶ እስቲ ወርዶ በሉ ወርዶ ሃሌሉያ እግዚአብሔር የተባረከ ወርዶ ክርስቶስን ምን አደረገላቸው ሰበከላቸው መልእክታችን ኢየሱስ ንግግራችን የህይወት ቃል ምንናገረው ኢየሱስ ሰናዳኝነት ሌላ ምንናገረው ነገር የለም መከራ የተቀበለው እሱ የተደበደበው እሱ የተገረፈው እሱ ኢየሱስ ክርስቶስ መከራ ተቀብሎ ማንንም ሌላ መታየት የለበት መታየት ያለበት ኢየሱስ ብቻ ቀሌላ የለም ሌላ የለም ኢየሱስን መሸፈን የሚፈልግ ሰው ወገኖቼ ከመንገዳችሁ ላይ አስወግዱት
ኢየሱስን ነው ልናሳይ የተጠራነው ልንሰብክ የተጠራነው ኢየሱስን የአሜሪካ ዶላር ኢየሱስን አይሸፍንብንም አሜሪካ ኢየሱስን አትሸፍንብንም ልጆቻችን ኢየሱስን አይሸፍኑብንም ኢየሱስን የሚሸፍነው ነገር ከመንገዳችሁ ላይ አስወግዱ ወገኖች ኢየሱስ ብቻውን በእኛ ህይወትና በጉባኤያችን ሊታይ ይገባዋል ኢየሱስን ሰበኩ ፊልጶስ ወደ ሰማርያ ወርዶ ክርስቶስን ሰበከላቸው ሐዋርያት ሥራ ምዕራፍ 8 ቁጥር 25 ላይ ምን ይላል እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ ይላል በሳምራውያንም በብዙ መንደሮች ወንጌልን ሰበኩ ይላል እያች መሄድ ነው በቃ መሄድ ነው እዚህ ይሰብካሉ በሳምራውያን መንደር ይሰብካሉ በሳምራውያን መንደር ይሰብካሉ መስበክ ነው መሄድ ነው ይሄ ነው በቃ የቤተ ክርስቲያን ህይወቷ መሄድ መናገር መስበክ ነው ለምን የተሾምነው ለዛ ነው ከዛ ውጪ ሹመት አልተሰጠንም we are ordained to go ለነየተ ሹመናል የሐዋርያ ሥራ 8:25 ላይ እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ በሳምራውያንም በብዙ መንደሮችም ወንጌልን ሰበኩ ይላል በጣም የሞቀ አገልግሎት ነው በጣም ልዩ የሆነ አገልግሎት ውስጥ ነው ፊሊጶስ የነበረው ነ ጴጥሮስ መጥተው ነ ዮሐንስ መጥተው እጃቸውን ከጫን መንፈስ ቅዱስ ከተሞሉ በኋላ ነ ጴጥሮስና ዮሐንስ ሲመለሱ እየሰበኩ ሄዱ በጣም ይገርም ነገር ደግሞ እዛው ሐዋርያ ሥራ ምዕራፍ 8 ቁጥር 26 ላይ ስትመለከቱ የጌታ መልአክ ይላል ሐዋርያ ሥራ 8 26 የጌታ መልአክ ፊሊጶስን ተነስተ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው ለምን ኢትዮጵያዊውን ጃንደረባ እንዲያገኘው ማለት አይ የሞቀ አገልግሎት አግኝቶ በቃ ተደላድሎ በቃ አሁን እዚች ጋር ነው ቁጭ ማለት ሲ ኖ ሌላ ስራ አለ ጌታ ቢዚ ያርገን አሜን የጌታ ስራ የሚበዛልን እንሆን ተነስ ደግሞ አለው ጌታ ስሙ የተባረከ ከዛ ደግሞ ተነሳና ሄደ ቁጥር 39 ላይ ሐዋርያ 18 39 ላይ ስትመለከቱ ከውሃ ከወጡ በኋላ ይላል የጌታ መንፈስ ኢትዮጵያ ጃንደረባውን አስተምሮ ከተጠመቀ በኋላ ፊሊጶስን ምን አደረገው ይላል ነጠቀው ይላል ጌታ ስሙ የተባረከ ይሁን ፊሊጶስን ነጠቀው ጃንደረባው ሁለተኛ ላይም ደስ ብሎት መንገዱን ይሄድ ነበር ካለ በኋላ ፊሊጶስ ግን በአዛጦን ተገኘ ሐዋርያት ሥራ 8 ቁጥር 39 እስከ 40 ላይ ነው ያለው ፊሊጶስ ግን በአዛጦን ተገኘ ወደ ቂሳሪያ እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌል ይሰብክ ነበር ፊሊጶስን የጌታ መንፈስ የነጠቀው ለግዠሪ ላይፍ እንዲኖር አይደለም እግዚአብሔር መንፈስ ይነጥቃል አሁንም እኮ ይነጥቃል ነጥቆ ይወስዳል እኮ ጌታ ግን ወስዶት ምን አደረገ ነው ጉዳዩ ምንድነው ያደረገው ስንል ፊሊጶስም የጌታ መንፈስ ነጠቀውና ወደ ጋዛ ሄደ ካለ በኋላ ተመልክ ቁጥር 40 ላይ ነው ፊሊጶስ ግን በአዛጦ ተገኘ ወደ ቂሳሪያ እስኪመለስ ድረስ እየዞረ ሃሌሉያ በከተማዎች ሁሉ ወንጌል ምን ያደርግ ነበር ይሰብክ ነበር አያ እግዚአብሔር የብሉይ ኪዳን የአዲስ ኪዳን ብቻም የኛም ዘመን አምላክ ነው እግዚአብሔር ስሙ የተባረከ ይሁን ጌታ እኮ ሕያው ነው ያውም ነው ሕያውም ነው ዛሬም እኮ አልተለወጠም ወገኖች የቸገራቸው ሰዎች እናንተ ጋር መጥተው አልጠይቋችሁ እግዚአብሔር በህልማችሁ ለሰዎች እንድትጸልዩ አልነገራችሁም ስትያ ነገር እውነት ሆኖ አላገኛችሁ ዛሬም እኮ የሚሰራ ጌታ ነው ታሪክ አይደለም እናወራው እውነት ነው ጌታ ኢየሱስ ክርስቶስ አሁንም በዘመናችን እያደረገ ያለው ነገር ነው ብዙ ምስክር እንድነግራችሁ ፈልገ ይችላልው ነው በህይወቴ እግዚአብሔር ያደረጋቸው ነገሮች ያ ተረት ተረት አይደለም መጽሐፍ ቅዱስ ተረት አይደለም it's not a fiction it's real ፊሊጶስን በአዛጦን ነጠቀው ይላል ለሰማርያውን ኢትዮጵያውን ጃንደረባ ካገለገለ በኋላ የጌታ መንፈስ ነጠቀው ፕሌን እኮ ማለት እኮ ነው ወሰደውና በአዛጦን ተገኘ በአዛጦን ተገኝቶ ደግሞ ወንጌል ይሰብክ ነበር አይ በእግዚአብሔር መላእክቶች በመሄዳችን ይስማማሉ የእግዚአብሔር መንፈስም በመሄዳችን ይስማማል አሜን እኛ የተሾምነው ለመሄድ ነው ለመቀመጥ አልተሾምንም እግዚአብሔር በእንዲህ አይነት ሁኔታ የሚታደጋቸው ሰዎች አሉ። ጣልቃ ያስገባናል። የነቃ መንፈስ ይኖረን። ታሪክ እየነገርን አንኖር። መጽሐፍ ቅዱስ ታሪክ አይደለም። መጽሐፍ ቅዱስ እውነት ነው። ሕያው ነው። የሚሰራ ነው። በእኛ ሕይወት መስራት አለበት። ቃንዲ ይሆናል ብለን እየሰበክን አንኖርድም። ኢየሱስ ክርስቶስ ያደርግ አይተናል። ያደርጋል። እግዚአብሔር የተባረከው። ከኔ ማንነት አይደለም። ካንተ ማንነት ካንቺ ማንነት ጌታ በስራ ላይ ነው።
We are not ordinary people. We are ordained. Yet a showman so watchman. Wagenoche beta Christian Tashomalas. Beta Christian, we are the church. Yet a showman so watchman. Xavier Yimerana, Xavier Yiredana, Xavier Yagzana. Here, Mr. Kernet nomina gratu. So Tarik, which I'm a gratu, which are a shilalogan. Get up an immute, bantam mute, banchi mute, yes, a rat amriadre. Lemon masala, and didn't hit no. And didn't hit no. He ordained us to go. Let me hear it. Let me hear it. I learn to know. So tell you, Xavier, man, first thing you can do, Xavier, say it's the nagger knowledge. Who እኛ ጌታ በሥራ ላይ ነው ያለው እኔና እናንተ ተሾመነው ለመሄድ ነው ለመሄድ ተሾመና መንፈስ ቅዱስ የጌታ መንፈስ ፊልጶስን መጣቀው በሐዛ ጦት ተገኘ ወደ ቂሳርያ እስኪመጣ ድረስ እየዞረ በከተማዎች ወንጌልን ይሰብክ ነበር ይላል ሮሜ 10ን አውጡና ቆመን ይሄንን ክፍል አንብበን እንጨርሳለን ሮሜ 10 ከ14 ጀምሮ ያለውን እስቲ ቆሙና እናንብበው እኔና እናንተ Let me hit the show. But I'm Kansas and Nedalan, the Missouri Nedalan, the Melo American Nedalan, with Ethiopian Nedal, with Ertran Nedal, with Arabagarochen Hedalan, with the Bazootochen Hedalan, Lemon to Nomini Hedo. Sennel, Rome Merafaster Castarat Jemro, and the Hillan, Romans chapter 10, starting from verse 14. Engidi Yalamanu Batan and Data Dragoit Arutal, Balsam Utus, and Data Yamana Lu. ያለ ሰባኪስ እንዴት ይሰማሉ? እስቲ ነይ ሰባኪ ነይ በሉ። እኔ ሊሄድ ተሾም ያለው በሉ። በቃ ኢየሱስ ክርስቶስ ጌታ ነው። ያለ ሰባኪስ እንዴት ይሰማሉ? ካለ በኋላ ተመልከቱ። መልካሙን የምስራች የሚያወሩ ማካዶ ቫሪያ ማሳንድ መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? እኔ ተልክ ያለው በሉ። تستلكنا قال تلاكو انديت يسبكالو اي انيا يتلاكنو سووش قوش سلالنو اغانن سووشن بتلايه نگر ياتنگاچوالو انيا we are ordained to go لن سبك تشومنا لن هير تشومنا انيا يتتران سووشن انيا اغرمن قداشن يمتان سووش عدلن ايسوس كرستوس بأونت قال اسبونو يولدن تاسبو يتولدن سووشن وفزراش عدلن ወገኖቼ ወፍ ዘራሽ አይደለንም እኛ እግዚአብሔር በልጁ በኩል በእውነት ቃል ነው አስቦ የወለደን ከዛ ሁሉ ሺህ መካከል ዲቪስ ይወጣልሽ ከዛ ሁሉ ሺህ መካከል እግዚአብሔር ወደዚህ ምድር ሲያመጣ እዚያ ማኖር አቅቶት አይደለም እግዚአብሔር ይባረክ አንተ ዳህ አይደለህም ባክ እግዚአብሔር አሜሪካ ያመጣን ኢትዮጵያ ማኖር አቅቶት አይደለም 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 እግዚአብሔር ማኖር ይችላል ባክ ከዚህ ተራ ነገር ውስጥ ውጣ እግዚአብሔር የጠራለ ሰባኪነት ነው እግዚአብሔር የጠራለ ነጭ ለጥቁሩ መድኃኒት ሊያደርግሽ ነው የተጠራ ትውልድ ነው እዛት እኛ ለንዳዎች እዚህ ምን ኖረው እዛ ሚኖሩት ለክዠሪ ላይፍ ነው ኢትዮጵያ ስታስቡ ድህነት የሚታሰባችሁ ሰዎች ልክ አይደላችሁ እግዚአብሔር ከፊል ቻይ አይደለም እግዚአብሔር ሁሉን ቻይ ነው ማገዶ ሳፔንዳ ማጋያ እግዚአብሔር እዚያ መጣ ያበለጽግ ሀብታም ሊያረጋ አይደለም እዚያ መጣ ያመጣሽ በሚሽን ነው በአላማ ነው ያሻገረን ልጆቻችን ላይ እግዚአብሔር ቃል እንዲዘራ በህይወታቸው እግዚአብሔር እንዲሰራ ለአላማ ነው እግዚአብሔር ያመጣ እንዴ አይደለም እግዚአብሔር ያመጣ ስራ አለው እግዚአብሔር በእኛ ህይወት አሜን ስራ አለው እግዚአብሔር በእኛ ህይወት እግዚአብሔር በእኛ ይወስራል እኛ ሰባኪዎች ነን እኛ የተላከን ሰራተኞች ነን እግዚአብሔር ይባረክ በቃ እንደው ኢትዮጵያ ምናው አንዱ አገኘችና በቀደምለት እየመሰከርኩ ለያ እንትን የሆነ ስቃስ ገዛ አክሰንት አላለኝ አዎ አክሰንት አለኝ ከኢትዮጵያ ነኝ አልኳት አክሰንት አለኝ ግን I have a good news for you አልኳት Jesus loves you I don't want to hear this thing girl you have to you have to Jesus loves you he died for your sin I am here with a purpose አልኳት ፊቷ ሁሉ ሲለዋወጣ ይሁት ኢየሱስ ያድናል ኢየሱስ ጌታ ነው
ኢየሱስ ያድናል ወገኖቼ የተላከን ተመልክተኞች ነንኛ ላኪ አለን መልእክት አለን ኢየሱስ ጌታ ነው ይሄንን ተውልድ በወንጌል እውነት እናናውጣለን ኢየሱስ ከኛ ጋር ይሰራል ክብር ለስሙ ይሁንለት ከዛ ተመልከቱ ያልት ካልተላከስ እንዴት ይሰብካሉ ካለ በኋላ ነገር ግን ሁሉ ለመስራቹ ቃል አልታዘዙ ኢሳይያስ ጌታ ሆይ ምስክርነታችን ማናምኗል ብሏል እንግዲያስ ማጌዶቫኒያ ሳንዳ እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው አየ ቃሉን ሰብካለው በሉ እስቲ ቃሉን ሲሰብክ እምነት ያገኛሉ በል እምነት ያገኛሉ ሃሌሉያ እምነት ከመስማት ነው መስማትም በምንድን ነው ካዲ አንተና እኔ እግዚአብሔርን ቃል ካልተናገርን በተሾምንበት ሹመት መሄድ ካልቻልን ሰዎች ወደ ሲኦል እየገቡ ነው እዳ አለብን ጌታ ኢየሱስ ክርስቶስ የሾመን እንድንሄድ ነው እኛ ሰባኪዎች ነን ጸልያለን